ወይኔ ሻቡሽ ወይኔ ሻቡሽ ጆ ወዝች ምድር ላይ አስለቃሽ እንጂ አስደሳች ዜና አይጥፋ ይሆና ይሆንስኪ ይሄ ደግሞ ምን አባቱ ነው የሚሰራው እንደ ተራባው ሸከንጫት ጋር ተለጥፎ ችጋር ጠሪ ችጋር ዘላለም አይደለም እንዴ? ሻውሽ ምን ነው ደሞ ዛሬ? ሻውሽ? አቤት። አቤት። ምን ሆነክ ነው እንደዚህ ቆዝመ የተቀመጥከው? አይ እንዴው ዝም ብዬ ነው ባክሽ። ከተማ ወጥቼ ተጓደኞቼ ጋር ትንሽ ፈታ አላለው ፈታለው ብዬ ነበር። ታዲያ ለምን? የሚፈታ ጠፍቶ ታሰረ። ወጥቼ እንኳን ትንሽ አንድ ሁለት ወሰድ እንዳላረክ በላይ ላይ ለበስ እንዳላረክ መልበሻም ተፈያው ምን ይደረግ አይሻውሽ መጠጥ እኮ አዝናናው እሱስ ለከለሽ ያው ሐሳብንና ሻሼን ለመርሳት ብዬ ነው እንጂ ምን ላድርግ ይኛል ታይንስኪ በላውን መከፋትህን አቁም እኔ ጓደኛዬ ጋር ደርሼ ስመጣ ድረስ የኔን ኮምፒውተር ልስጥና እንደባለፈው ፊልሞችን እያየህ ተዝናናለህ አይ ጎሽ ይዘሽ ነይ ዋናው ጉዳይ እናቴ እዛሽው ላይ እንደዛ ላይ ፈረንጅ ፊልሞች ያዩ ሻሸን ይዩ እንድ አርጋናት ወለ ያውሽም አ አመጣሽው ጎሽ እሺ እንደ በቀደሙ ነው አይደል ምከፍተው ራቅበታለሁ እናቴ ይበላት ነው እንዴ? እህ ፈልጊ ከሆነ ምልክት አሳየኝ። አሳየው ባክሽ ዝም አትበይ አሳየ ያለሽ እኮ ነው አንቺ። አሳየው አዎ ጎሽ አሳየው። ልክ ነሽ አጎሽ። ሻውሽ ሻውሽ ምን ወሽ? ማንና አሳየው አሳየው ምትለው? ምን ታቂያለሽ አንቺ? ምን ታቂያለሽ? ወይ ዘረ ታይ ሻውሽ ይሄን ነገርማ አብረን ማየት አለብን። እጂ ታውዳይ ሄጂ ወደዛ ዘላ ዘላ ከዚህ ጋራ ማውራት ጀመርክ? ምን ታቂያለሽ? ምን ታቂያለሽ? ምን ችግር አለ? ቁጭ ብለን እኔ እናንተ ብናወራበት። ዝም በይ በቃ። ወራሬ ፊልም እያየሁ ነው እኔ። ወራሬ ፊልም አንቺ ላንቺ አይሆንም ይሄ። ወራሬ? ዝም በይ አልኩሽ። ወራሬ ነው። እኔ ማይንን ማየት አለብኝ። ሻውሺ ሙትላለሁ። ቁጭ በይ። አይ አሳየኝ። ዝም በይ ወደዛ ሂጂ። እስኪ እንዳይሰበርብህ ስንታገል። እትዬ ዞር በይ። ወራሬ ነው ዞር በይ። አይሆንም። ይሄንንም ማየት አለብኝ። የለም የለም ቤታ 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 ልጠኛ ተኝስ ማየት አለብኝ ሻውሽ ተሳሚ ያለሽ ይሄ እኮ ለሴት አይመከርም አየዋለሁ ወራሬ ነው ተባለ አሰሚም እንጂ አንቺ ምኑ ጋር እንደሚወረኝ አየዋለሁ ይቆጭሻል ምንም አይቆጨኝም አየዋለሁ ብትወረሪ ግን የለውበትም እኔ ሻውሽ ምን አገባኝ እሺ ልጅ ያየህ ነው ካምት ዝም በይ ሲቆይ ጣጣይ ንስማበት ለሱ ወራሬ ምንድነው ያደረጉት ምንም ያርጉ ምን አገባሽ አንቺ አንቺን ይበረከታል እንዴ አይ እስኪ ያቸው እጂ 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 እውነት ነው አው አባንኪ ዘዲስ መታረሽ አው አይቻለሁ አይታለች እንዴት ነው ማታየው እስኪ አትቆራጣጣ አንተ ዝም በይ እስኪ ቁጭ በይ እስቲ ዝም ያቸው እስኪ አም ሻውሽ አቤት ዘን በይ እስቲ ምን ሆነሽ ምንድን ነው ያደረግሽ እንደው ምንም ያርግ ምን አገባሽ ምን ሆነ አረድ እሺ ቤት ንፋሱ አቤት ንፋሱ ቆንጆ ወራሬ እየመጣ ነው ወራሬ እየመጣ ነው ድምጹ አስተውቃይ የታገሩ ይሄን ፋስ ወራሬ እየመጣ ነው ዝም በያት ልፍፊ ድምጽሽን አታሰሚ እየተናገር ያለው በኋላ ያለውበት እንዴ
ሰው ሄደ እየተናገሩ ምንም የለም ይዘምባይና ጎጥ ሄዶ ነግሬሻለሁ ለግን የለውበት ነው ያየው ነው ይኸው ተኝታ ተኝታ ማየሸተረ ተኝታ እኔ የለውበትም ብየሻለሁ ወራሪ መጥቷል ايش يا سرا ليست ايش بس ما بقول انت لا قلت ما جمرنا وراري انت يا لا بشو ليش انت من يا رجل لا لين نقدر متاعو يا جالك يا جماعه يا جالك يا جالك يا كفك بشال كم شاب شبك كلام تضرن ليش ايش ايش يا انت من لم هري بوك بوك انشري لا بيشارد بريك درو اكشال يا مش كنا مش صوت هون يا ليش